ቁራዎች ስጦታ የሚያመጡላት ታዳጊ የሰሞኑ መነጋገሪያ ሆነች። የ8 ዓመቷ ጋቢማን ቤታቸው አጠገብ የሚመጡትን ቁራዎች መመገብ የጀመረችው በአጋጣሚ ነበር ማለት ይቻላል። ቀስ በቀስ ግን ወደ ትምህርት ቤት ስትሄድ ሁሉ ቤተሰቦቿ የሚቋጥሩላትን ምሳ ሁሉ ከፍታ ለቁራዎቹ ማብላት ጀመረች። ከዚያ በኋላ ስራዬ ብላ ቤታቸው አጠገብ ምግብ ፍለጋ የሚመጡትን ቁራዎች መመገብ የጀመረችው ብላቴና ቀስ በቀስ ቁራዎቹም ስጦታዎችን ይዘውላት መምጣት ጀመሩ። ስለ ልጅቷ የጻፈው የቢቢሲው ጋዜጠኛ ቁራዎቹ በአፋቸው ይዘው ለብላቴናዋ ያመጡላትን ስጦታዎች ተመልክቷል። ለብላቴናዋ ጋቢ ቁራዎች ከሰጧት ስጦታዎች የሚገርማትና የምትወደው አንድ ብሎ መፍቻ ስክሪው ድራይቨር አለ። ይህንን የሚያህል ከባድ ብረት አንድ ቁራ በአፉ ይዞ መጥቶ መስጠት ማለት ትልቅ ትርጉም አለው ሲል የቢቢሲው ጋዜጠኛ ይናገራል።